ስለጌ ካወራ በቦክስ በለው አንተ እኮ አልኩት አለ ጥቁር ነህ ያው ፕሮፌት ዩበርት ማታ አጋጣሚ እንዲየከፈትኩ ሰማውትና እንዲህ አለ ልጅህ መንገድ ላይ ከሴት ጋር ያወራል አሉት እና ወሬ ብላችሁን ያመጣችሁልኝ አው ልጅ ያለው እንግሊዝ ከተማ አይደለም አው ወንድነቱን ማረጋገጡ ብቻ ለኔ ትልቅ ነው አላቸው ሪሊ ድምጽ ሰምጫ ሾክ አረገኝ ለምን መሰላችሁ አለ እኔ ያለውበት ከተማ አለ ጌይ ነው እንዳለ ያለው ልጄን አልኩት አለ በቃ ቢያንስ ወንድ መሆኑን አምኗል አለ ድንገት ላይገባችሁ ይችላል እዚህኛው ዓለም ላይ ስንሆን እሱ ግን አለ በቃ እኔ አሁን አለ አንድ ስጋት ከህይወቴ ላይ ተነቅሏል አለ ለምን ስትሉኝ አለ ልጄ ወንድ መሆኑን አምኗል አለ ከዛ እንዲያልኩኝ ታለ ትምህርት ቤት ውስጥ አስተማሪም ይሁን ተማሪም ይሁን ስለጌ ካወራ በቦክስ በለው አንተ እኮ አልኩት አለ ጥቁር ነህ ያው ለምን ሲሉኝ አለ ቢያንስ አለ ሲመታው ጌይ የሚባለው ነገር ሮንግ እንደሆነ ትውልዱ ያውቃል አለ ኢየሱስ ጌታ ነው ይሄ ውሃ ለምሳሌ አሁን የሷሊ ተፈወሰች አይደል እኔ መፈወሱ አንድ ነው ቀጥሎ ህያውነት የሆነ ስለ ውሃው ያወራ እግዚአብሔር ህያው ነው እንደዚህ ነው የሚለው ነገር ልጆቻችን ውስጥ ይጻናል ከፍ አድርጉት ለልጆቻችሁ እኔ ባይታው ልጆቼን ስለምወድ በልጆች ነው መባረክ በጌታ በኢየሱስ ስም እግዚአብሔር በዚህ ዘመን በልጆች ያሳረፈ በልጆችሽ ያሳርፍሽ እስካሁን የሄድሽበት ዘመን በጌታ በኢየሱስ ክርስቶስ ስም በልጆች ዋጋ ሆኖ ይከፈልልህ አንተ ያጣሃቸው አንተ ያለፍክባቸው ነገሮች ሁሉ በልጆች በመልካም እግዚአብሔር ይክፈል ይሄ ሄዶ የልጆችህን ህይወት ይቀይር መንገዳቸውን ያጽናልህ እግዚአብሔር ለልጆች ጣልቃ ይግባበት ቤትህን እግዚአብሔር ይፈውስበት ማንተ ላይ ቦርዳናማስ በናዝሬቱ ጌታ በኢየሱስ ክርስቶስ ከዚህ ሰዓት ጀምሮ ይሄን ውሃ ለተአምራት ለበረከትህ ለፕሮቴክሽን በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ክርስቶስ ስም እርግማን ለመሰበሩ በኢየሱስ ስም ሰማይ ቀብቶታል ላረክበት ነገር ሁሉ እግዚአብሔር መልስን ይስጥህ ላነካው ነገር ሁሉ እግዚአብሔር ሪዋርዱን ይክፈለ ይሄን ውሃ በጌታ በኢየሱስ ስም ተቀብቷል ብዬ አወጅኩኝ በኢየሱስ ስም